ሰላም ውድ የዩቲዩብ ተመልካቾቻችን ዛሬ በአዲስ ቪዲዮ መጥተናል። ዛሬ የምናሳያችሁ በጉግል እርዝን በመጠቀም ይታያሉ ብላችሁ ማጠብቋቸውን አስገራሚ ነገሮች በቲክቶክ ኮምፒሌሽን ዛሬ የምናሳያችሁ ነው። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ቪዲዮአችን ከተመቻችሁ ላይክ እና ሼር አድርጉልን። አስተያየትና ጥቆማዎችን በኮሜንትና በኢንቦክስ ያድርሱን። አሁን በቀጥታ ወደ ቪዲዮ እናልፋለን። እሺ ተመልሻለሁ። መጀመሪያ ሁሉንም ቪዲዮዎች ከማየታችን በፊት ጉግል እርዝ ማለት ምን ማለት እንደሆነ ላስረዳችሁ። ጉግል እርዝ ወይም ደግሞ ጉግል ምድር ቀደም ሲል ኪሆል እርዝ ቪወር በመባል የሚታወቅ የኮምፒውተር ፕሮግራም ሲሆን በዋናነት በሳተላይት ምስሎች ላይ የተመሰረተ የመሬትን 3D ውክልና የሚያሳይ ነው። ጉግል እርዝ ለምን ይጠቅማል ብላችሁ ለምትጠይቁ ሰዎች ጉግል እርዝ ኢንጂን ተጠቃሚዎች የምድራችንን የሳተላይት ምስሎች እንዲያዩና እንዲተነትኑ የሚያስችል ደመና ላይ የተመሰረተ የጂኦስፓሻል ትንተና መድረክ ነው። ሳይንቲስቶችና ለትርፍ ያልተቋቋሙ ድርጅቶች ለርቀት ዳሰሳ ጥናት ወይም ደግሞ የበሽታ ወረርሽኝ መተንበያ፣ የተፈጥሮ ሀብት አስተዳደርና ሌሎችም እርዝ ኢንጂንን ይጠቀማሉ። ጉግል እርዝ ፍሪ ነው ለምትሉ ያው ጉግል ይፈርት በቨርቹዋል ግሎባል ላይ ለመብረር እና ምድርን በከፍተኛ ጥራት ግራፊክስ እና በሳተላይት ምስሎች ላይ እንድትመለከቱ የሚያስችል ነፃ የጉግል ፕሮግራም ነው። ያው ጉግል እርዝ እንደዚህ ቦታዎችን እንዴት ሊያያችሁ ይችላል ለምትሉን ደግሞ ጉግል የመንገድ እይታ ምስሎችን በመንዳት በመርከብና በእግር በመጓዝና ምስሎችን በተለያዩ አቅጣጫዎች በሚሰበስብ ልዩ ካሜራ ምስሎችን በማንሳት ይሰበስባል። ያው እንደ ምስሉ ላይ እንደምትመለከቱት እንደዚህ አይነት መኪኖችን ይጠቀማል፣ ይሰበስባል። ምስሎችንም በኋላ ተደራርቦ በአንድ ላይ ተጣብቆ ወደ አንድ ባለ 360 ዲግሪ ምስል ይቀየራሉ ማለት ነው። ያው 360 ዲግሪ ሲሆን በሙሉ በጀርባ ሁሉንም ነገር 360 ዲግሪ ማየት ትችላላችሁ ማለት ነው። ጉግል እርዝ ደግሞ በሲ++ ፕሮግራሚንግ ነው። ኦፕሬቲንግ ሲስተም በጉግል ክሮም ዌብ አፕ መጠቀም ትችላላችሁ። በዊንዶውስ፣ macOS፣ ሊነክስ፣ አንድሮይድ ከአንድሮይድ ቨርዥኑ ከ5 በላይ እና በአይፎን ከ12 በላይ መጠቀም ትችላላችሁ ማለት ነው። እሺ ስለ ጉግል እርዝ ተመልክተናል። አሁን በቀጥታ ወደ ቪዲዮዎቹ እንለፍ።
ብዙዎቻችሁ ፈርታችኋል። እንዴት ሊሆን ይችላል ብላችሁም የተጠራጠራችሁ አላችሁ። ገብታችሁ ማረጋገጥ ትችላላችሁ። የዛሬው ቪዲዮ ይሄንን ይመስል ነበር። በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ላይክ ቻናላችንን ሰብስክራይብ ካደረጉ ቻው።